ቤተሰቦች እንዴት ናችሁ? ገነት ነኝ። ዛሬ በሌላ ቪዲዮ ተመልሻለሁኝ። በጣም ቀላልና ቆንጆ ዘናጭ ጸጉር ስታይል ነው። እንደምትወዱ ተስፋ አደርጋለሁ። የሚያስፈልጉ ነገሮች አንድ ዊግ እና ላስቲክ እና ጄል ነው። Thank you.
ሰብስቤ እንደዚህ ቆንጆ አርጌ ካሲያስኩኝ በኋላ ዊጉን አስገባበታለሁ። ከዊጉ ትንሽ ወደፊት ትንሽ ያስተረፍና ወደ ኋላ ሁሉንም ሶስት ቦታ አካፍዬ ሰራዋለሁ። ያስቀራውትን መጨረሻ ላይ ቁጥጥሩን ከጨረስኩኝ በኋላ ተቀለለበታለሁ። እንተቀለለበት ትንሽ ያዝነበትን ላስቲኩን ይሸፍንልናል። ደግሞ ቆንጆ ያረግልናል። ቆንጆ አርጎ ያሳምራዋል። ተባበረው እንደስተኛልኝና ቆንጆ እንዲሆን ትንሽ ነው መጠቀመው። ትንሽ የጄል ለጥፈበታለሁ። ጎልደን ካለር የጠጉር ማስዋቢያ ጌጥ ነው ያለኝ። በሲልቨርም አለ። እናንተ ተመቻችሁን ገዝታችሁ የበልጥ በጣም ያስውባዋል፣ ያሳምራዋል መጠቀም ትችላላችሁ። እንዲህ ቆንጆ አርጌ ከጨረስኩኝ በኋላ ለአንድ ለ30 ደቂቃ ከዛም በላይ ለሚሆን ሰዓት ሻሽ እንዲህ ተሰባበረውን ጠጉር ቆንጆ አርጎ ልጥፍ እንዲያረግልን ሻሽ እናስራለን። አማራጭ ሆናችኋል ብዬ ነው ይሄን እኔ ሁሌም መጠቀመው። ይሄኛውን ስታይል ነው ጸጉሬን ተለጠል ስለማልወድ ሁሌም እንደዚህ እጠቀማለሁ። እናንተም ከተመቻችሁ ይሄን መጠቀም ትችላላችሁ። ይሄኛውም እንደምታዩት በጣም ቆንጆና የሚያምር የጸጉር ስታይል ነው። ዛሬ ቪዲዮ ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ስለጊዜያችሁ ስለምታበረታቱኝ ሁሉ ከልቤ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ።